እግዚአብሔር ይመስገን ኢየሱስ ጌታ ነው ወደ ሳራ ጠቢያ አካባቢ ወይ ሳር ተራ ብዙዎቹ ሊታውቁን ይችላልላችሁ ደሞ ወንድማገኝ እዚህ ለምን ተከሰተ ካላችሁኝ እግዚአብሔር ስራው በሚስጥርም ግልጥ ነው በአደባባይም ግልጥ ነው የእግዚአብሔር ስራ አይመረመርም በሁሉ ቦታ እግዚአብሔር ትላንትም ስራ ላይ ነው ዛሬም ስራ ላይ ነው ነገም ደሞ ስራው ይቀጥላል ሃሌሉያ ድንቁ ኢየሱስ ደሞ ድንቅ ያደርጋል ነገም ማድረጉን ይቀጥላል የሆነልኝ በጣም ትልቅ ነገር ነው ከዛሬ 4 ወር በፊት ማለትም ሚያዚያ 13 አከባቢ ሚያዚያ 13 አከባቢ ልጄ ልክ እንደተወለደች ሚያዚያ 17 አመቷ ነው ልክ ሚያዚያ 17 አመቷ ነበር ልደቷን አላከበርኩላትም ያላከበርኩላት ምክንያት እዚ ጉንጮ ላይ ትልቅ ነገር ይሄን የሚያክል ማለትም የዚህ የማይኩን ጫፍ የሚያክል ነገር እንደዚህ በጉንጂ ሁን አይታወቅም እጢ ሁን አይታወቅም የሆነ ግብዳ ነገር ወጥቶባት በቃ ውስጤ በጣም እንትን አለና ከዛ በኋላ በእግዚአብሔር ፊት 3 ቀን ያለቀስኩኝ ሲጸልይ አጋጣሚ ማታ ቴሌቪዥን ከፈትኩኝ ቴሌቪዥን ከፈቼ የእግዚአብሔር ሰው ሐዋርያ እስራኤል ዳንሳ በቴሌቪዥን ዘይት ከፋርጎ ዘይት በእጃችሁ ያዛችሁ በዘይት ውሃ ያዛችሁት በውሃችሁ በየቦታችሁ በየአገር በየቤታችሁ የሆናችሁ ሰዎች ማንኛውም ነገር ላይ እኔ ጸልያለሁ እጆቻችሁን ከፈርጉ ባዛችሁ ነገር ላይ ጠጡ እጃችሁን ጫኑ አጠጡ ዘይትም ከሆነ ሰውነታችሁን ተቀቡ ባለ ሰዓት እኔም እዚሁ አዳማ 01 አካባቢ ነበርኩኝ በወቅቱ ልክ እሱ አዲስ አበባ ላይ ቃል ሲያወጣ ከዚ ከአዳማ አጠቢያ የሄደ ዘይት ነበር የሆነ አንድ ጓደኛ አሁን እዚሁ ነው በአጋጣሚ ከአራት ወር በኋላ ተገናኘን እኔና እሱ ዘይቱን ለኔ ሰጠኝ ከዛ ቀን ጀምሮ ዘይቱ እየተጠቀምኩኝ ነበርና አሁን ከአራት ወር በኋላ ከልጁ ጋር እዚሁ ተገናኘን እግዚአብሔር ትልቅ ነው እና ምንድነው ልክ ሚያዚያ 17 ለምን ልደቱን አታከብረው ሲል ልደቱን አላከብርም ለምን እንዲህ አይነት ነገር አለ ብዬ አክም በተወሰርኳት አክም በሶስት ይፈነዳል እናፈነደላታለን ከዛ እንሰፋላል አይ ሴት ልጅ ነች ይሄ ነገር ተባሳዩን ይባት ይችላል ፊቷ ላይ ስለሆነ አልፈልግም አስፈልጊ ነገር አይደለም ይሉኛል ኮስ አዩት ይሄ በጉንጁ ነው አሉት ሌላ ነገር በቃ አልፈልግም ለእግዚአብሔር አለ በእግዚአብሔር ሲጸለይ ብዬ ዘይቱን ባንዲጄ ቴሌቪዥን ላይ ደሞ ባንዲጄ እንደዚህ በጌታ በኢየሱስ ስም እኔ ይሄን ታምር አንተ ከልጄ ካነሳል እነት እነቱ በተገለጠ ሰዓት እኔ በህዝብ ፊት ቆሜ እመሰክራለሁ ብዬ ተናገርኩኝ አንዴ የእግዚአብሔር ሰው አዲስ አበባ ላይ ነው ያለው አዲስ አበባ ላይ ባዛችሁን ነገር ላይ እኔ ቃል አወጣለሁ ጸልያለሁ ዘይት ያዛችሁ ተቀቡ ውሃ ያዛችሁ ጠጡ አለ ያው እግዚአብሔር ምስክሬ ነው ባንዲጄ ዘይቴን ያስኩኝ ሁለተኛው እጄ ደግሞ ሊልጄ ጉንጭን ያስኩት ጉንጫን ያስኩኝ ከዛ ቀባው አመን ብዬ ተቀበልኩኝ ይሄ የሆነው ማታ 3 ሰዓት ላይ ነው ይሄ ተቀባው ማታ 3 ሰዓት ላይ ቀባው ባለቤትና እኔ ግራ ቀኝ ሰሚያላችሁ ላይ ምተኛው ኖርማሊ ነጣ ሲነሳ የእውነት የእውነት ነው ምላችሁ ይሄን የሚያክለው የማይኩን ጫፍ የሚያክለው ፈንድተው እስከዛሬ ያውላችሁ አሁን ነጻነች ምንም ነገር የለም ነጻነች እሺ ይሄን ላደረገልን እግዚአብሔር ምንድነው ያለ ሐሳብ እግዚአብሔርን አክብሩልኝ እግዚአብሔር ከኛ የምትጠበቀው ምዝጋና ነው ብር አይደለም ወርቅ አይደለም አይፈልግም እግዚአብሔር ሰጪ አምላክ ነው አበዳሪ አምላክ ነው እንጂ ተበዳሪ አምላክ አይደለም እግዚአብሔር አሁንም ነገም ከነገዳም ይሰራል ክብር ለሱ ይሁን አመሰግናለሁ ሲሜ ብርቱካን ባላለው ስለ ወንድሜ ነበር አፖስትል እስራኤል ያወራ እናንተ እዚ ከመገኛታችሁ የተነሳ ማንንም ሰው ከቤተሰቦቻችሁ አይሞትም አለ እና ዘራፊዎች ሊገሉትና ሊዘርፉት መጥተው ነበር ውጭ ሀገር ነው የሚኖረው ወንድሜ ከዛ አፖስትል መጀመሪያ ቃል አውጥቶ ስለነበረ ጥይቱን በዚህ መጥቶ ምንም ሳይሆን ሳይሞት ምንም ሳይሆን ሳይዘረፍ ጌታ ረድቶታል ጌታ ይባረክ
ገነት ባላለ የመጣውት ከመቂ ነው የትላንትና ወር ነበርና ዚ ቸርች መጣን አፖስትል እስራኤል ላይ ያለ ጸጋ በሱ ስር ያሉ አገልጋዮች በሙሉ ላይ ጸጋው አለ ነቢ ተሜ ነበር የሚያገለግለውና ቃሉ ራሱ የሌለው ወደ ማኖር ማምጣት የሚችል ጌታ ስለዛ ነበር እግዚአብሔር ሁሉን ይችላል ነበር ምንሰበከ እኔ ጄ መጣውት ስጦታ ይዘን ወደዚ ስንመጣ ሶስት ነገር ይዘን የመጣ ነው እና እህቴም ልጅዋታም አባት ስለስራም ነበር እኔ ደግሞ ታላቅ እህቴ አዲስ አበባ አለችና ባለቤቷ ሞቷል ቦታ ልሸጥ ብሎ ኃይለኛ ችግር ላይ ነበረችና ፎቶዋን ይዤ ፎቶዋ ላይ ነበር በቃ እንዲ በጁ ነክቶ ነበር ያለፈውና ብዙ ገዢ መጥቶ አይሸጥም ነበር ወዳው እንደሄድን ሳምንት ባልሞላ ጊዜ ውስጥ ቦታው ተሸጠ የባለቤቷ ቤተሰቦችም በጣም ተቃዋሚ ነበሩ ከዛ በኋላ በሌላ ሰው በኩል እንደገና 20 ሺህ ብር ላኩላት እግዚአብሔር ከባዶ ነገር እንደገና ሙላትን ሰጣት ስሙ ይባረክ ታናጭብጨባ ለዚህ ጌታ እህቴም እዚህ አለችና በቃ ተቸግራ ነበር ባለቤቷ አገልጋይ ነበር ከቸርች ወጥቶ እሷ ሳምቡሳ ሽጣ ነው ልጆችን መታሳድገው ስለዚህ በቃ ተሰራለች አይሆንም እሷ መዚጋ ቃል አወጣላት ልክ ከዚህ ስትሄድ ፊለፊት ቦታ በረንዳ ላይ ኪራ ያገኘች እየሰራች ነው እግዚአብሔር ብዙ ነገር ይሰራል በዚህ ቸርች እግዚአብሔር አለ የጌታ ስም የተባረከ ይሁን